ጤና ይስጥልኝ፣ እንደምን ከርማችኋል? ለኢትዮጵያውያን አዲስ ዓመት ለ2009 ዓመተ ምህረት እንኳን አደረሳችሁ። በዛሬው ዕለት የካታኮምብ ሰማዕትና አማረ ማሞ በሚል አንድ ስራዬን ወደ እናንተ አደርሳለሁ። የዚህ ስራዬ መነሻ በ1954 ተጽፎ የነበረው ይህ የካታኮምብ ሰማዕት ነው። በ1954 የተተረጎመውም ደግሞ አማረ ማሞ ነው። ይህን ታሪክ ሳስተዋውቃችሁ ብዙዎቻችን ተጠቃሚዎች እንደምንሆን በጣም በጣም እርግጠኛ ነኝ። ስሜ ታደሰ እባላለሁ። የካታኮምብ ሰማዕትና አማረ ማሞ ነሐሴ 18 2008 ዓመተ ምህረት በኮልፌ ቃለ ሕይወት ቤተክርስቲያን የሆነውን ላወጋችሁ እፈልጋለሁ። የንባብ ባህላችንን በቅጡ እናሳድግ በሚለው የግማሽ ቀን ፕሮግራም ጋዜጠኛ ነዋይ ጸጋይና እኔ ተሞክሯችንን እንድናቀርብ ተጋብዘን ቀኑን በጉጉት ስንጠባበቅ ከረምን። ወቅቱ በደረሰ ጊዜም በቦታው ተገኝተን የየበኩላችንን ተናገርን። እናም ንባብ አማራጭ ሆኖ የሚቀርብ የኑሮ ዘይቤ ሳይሆን የምር የሆነ የሕይወታችን ዋነኛ ክፍል ሊሆን እንደሚገባው አሳወቀን። አእምሯችን ምግብ ይፈልጋል። ከሚቀርቡለት አልሚ ምግቦች አንዱ በንባብ የሚገኘውን እውቀት ዕለት ዕለት በመስጠት ማደስ ነው፣ ማበልጸግ። ይህ ደግሞ ማንበብን ተፈላጊ ያደርገዋል። ይህ ተግባራዊ ይሆን ዘንድ መጽሐፍት ከመደበኛ ዋጋቸው ዝቅ ብለው በዕለቱ ቀርበዋል፣ ተሽጠዋልም። ተናጋሪዎችና ታዳሚዎች እንዲኖሩ አዘጋጆቹ ጥረት አድርገዋል። እሱም ተሳክቶላቸዋል። ይልቁንም ውድ ባለቤቴ ዚግ ኑሩ ልጆቻችንም ተገኝተው ዙሪያ ገባውን ስላስተዋሉ፣ ከሰዎች ተገናኝተው የልባቸውን ስለተነጋገሩ ዕለቱ ለእኔ ምቹ ነበር። ታዲያ ባለቤቴ ዚግ አንድ መጽሐፍ ላይ ቀልቧ ወድቆ ይህን ልግዛ ወይ አለች። ገብቶኛል። መጽሐፉን ለመምረጥ አቅም የፈጠረላት የንዋይ ይቅርታ የንዋይ ጸጋዬ ገለጻ ነበር። እሱ የማረሳው የምወደው መጽሐፍ ሲል ሰምተዋለች፣ የካታኮምብ ሰማዕት። እኔ ደግሞ በደርግ ዘመነ መንግስት በወንጌላውያኑ ዙሪያ ቅድሚያ ተሰጥቶት ይነበብ ከነበሩት ሁለት መጽሐፍት ውስጥ አንዱ ሆኖ ከብዙ ዓመታት በፊት አንብቤው ስለነበር እንድትገዛው አግባባዋት። እናም መጽሐፉን ገዛችው። ከያኔዎቹ ሌላኛው የተስፋዬ መስፍን ትርጉም የነበረው ለክርስቶስ ተሰቃየው የሚጠቀስ ነው። እቤትም እንደገባን እራት ከተበላ በኋላ ሁላችን እንድንሰማ አድርጋ ንባቧን ጀመረች። በድምጿ እየተደሰትኩ መልእክቱንም እየተከታተልኩ ንባቡ ከሁለት ቀን በኋላ ተጠናቀቀ። ታዲያ መልካምን ነገር ሰው አድምጦ ዝም ቢል ደግ አይደለም። ይህን ካስተዋልኩ ጥቂቱን ወደ እናንተ ለማድረስ ተነሳሳው። የተቀረውን እናንተው መጽሐፉን አድናችሁ ታነቡት ዘንድ ፍላጎቴ ነው። በመሰረቱ መጽሐፉን በቋንቋችን ያደረሱልን አማረ ማሞ ናቸው። አማረ ማሞ ዘመን ተሻጋሪ የሆኑ መጽሐፍትን በወጥነት የጻፉ የተረጎሙ፣ ይልቁኑ በኢልቦለድ እና በልቦለድ ስራዎች ምንነት ላይ መመሪያ መጽሐፍ በማዘጋጀት ቀዳሚ የሆኑ ሰው ናቸው። የኢትዮጵያ ክርስቲያን ስነ ጽሑፍ አገልግሎት ማህበር የዛሬ 10 ዓመት ለእኚህ ጉምቱ ሰው እውቅናን በመስጠት ያዘጋጀውን የምስጋና የአክብሮት ዲፕሎማ በሰጣቸው ጊዜ እኔም አብልጬ አተኮርኩባቸው። በዚያን ምሽት እውቅና ሰጪው ማህበር ሊመሰክርላቸው የተገባበትን ምክንያት ሲዘክር መስካሪ አድርጎ ያቀረበው የሩዶልፍ ኬ ሞልቨርን ብላክ ላይንስ ተብሎ የሚጠራውን ነው። ብላክ ላይንስ በዚህ መጽሐፍ በገጽ 315 ጀምሮ የአማረ ማሞ ግለ ታሪክ ተጽፏል። በዚህ ሰው ሰነድ መነሻነት ለዚህ ሰው ተገቢው ምስክርነት ቀረበ። ይህ መጽሐፍ ከምርምር ሰነድ በርካታ መረጃዎችን በውስጡ አካቷል። 426 ገጾችን ቢሸፍንም የ31 ኢትዮጵያውያን ደራሲያንን የህይወት ታሪክና ስራዎቻቸውን መጽሐፉ ይዟል። የዚህ መጽሐፍ ገጽ ከገጽ 315
እስከ 325 የሸፈነው ደግሞ የአማረ ማሞን ማንነት በመዘከር ነው። ሰውየው ፍስሐ ገነት ከሚባል ስፍራ በዲላ እና በሀገረ ማርያም መካከል ካለች ቀዬ እንደ ኢሮፓያን አቆጣጠር በ1939 ነበር የተወለዱት። 2016 ላይ ቆመን ስንመነዝረው የዛሬ 77 ዓመት ማለት ነው። ያማረ የመነሻ ትምህርታቸው በቄስ ትምህርት ቤት ቢሟሽም ለጥቀው ግን በይርጋለም ይገኝ በነበረው ኖርዌጂያን ሚሽን በመገኘት ብዙ እውቀትን ቀሰሙ። በዚያም ሳሉ ማንበብ ጥቅም እንዳለው ልብ አሉ። ለዚህ ደግሞ የእንስሳት አገልግሎት ለእንስሳት በረከት የተባለው የያሬድ ገብረ ሚካኤል መጽሐፍ ሲያነቃቸው እሱን ተከትሎ የከበደ ሚካኤል ታሪክና ምሳሌ እንዲሁም የእውቀት ብልጭታ በሰውየው ሕይወት ላይ በጎውን ተጽዕኖ አመጣላቸው። እኒህን ተከትሎ አማረ እውቀትን ለመቅሰም ወደ ኖርዌይ እና ወደ አሜሪካ ተጉዘው የሕዝቦችን አስተሳሰብና የኑሮ ዘይቤን በቅጡ አጤኑ። ይልቁኑ ማርቲን ሉተር በማለት የመጀመሪያውን የትርጉም ስራ ሰሩ። 55 ገጽ ሸፍኖ ይህ መጽሐፍ ወጣ፣ ሰዎችን ሁሉ አነጋገረላቸው፣ በብዙዎችም ተነበበ። በመኖር ውስጥም በምስራች ድምፅ ለረዥም ጊዜ ሰርተዋል እና ከ150 ያላነሱ ወጥና የትርጉም ስራዎችን በመስራት ለንባብ አብቅተዋል። አማረ ማሞ በዘመነ ደርግ የመሰረተ ትምህርት እንዲጎለብትና ሁሉ አንባቢ እንዲሆን በሚደረገው ብርቱ ትግል ውስጥ በመግባትም 7 መጽሐፍትን በማዘጋጀት በመካነ ኢየሱስ የበላይ ጠባቂነት ከ500,000 ያላነሱ የንባብ ስራዎች ተዘጋጅተው በመላው ኢትዮጵያ ተሰራጭተዋል። ሰውየው እንደ አውሮፓውያን አቆጣጠር በ1968 ዓመተ ምህረት የልብ ወለድ ድርሰት አጻጻፍ How to Write Fictional Stories በማለት መሰረት የሚጥል መጽሐፍ አቀርበዋል። ኋላም የቀለም ጠብታ በማለት የኢልቦለድ አጻጻፍ ዘዴን አሰናድተው ለጥበብ ናፋቂዎች ሰጥተዋል። አማረ ማሞ የደቡብ አፍሪካውያንን በደል፣ የዘረኝነትን ምንነት እንዲሁም የክርስቲያኖች ሰማዕትነት በሁሉ ዘንድ እንዲታወቅ የኖርዌይ ቆይታቸው በጣም በጣም ጠቅሟቸዋል። በዚያ ኖረው 2 መጽሐፍትን ቸረውናል። ይህንንም የብላክ ላይን አጥኚ ሞልቤር በአግባቡ ያስነብበናል። በተለይም በአላን ፓተን የተጻፈው ክራይ ዘ ብላፍድ ካንትሪን እሪ በይ አገሬ ብለው መተርጎማቸው፣ እንዲሁም ይቅርታ እንዲሁም ሮም ሄደው የካታኮምብ ዋሻን በአይናቸው ካዩ በኋላ ማሪ ታየርስ ኦፍ ዘ ካታኮምብስን የካታኮምብ ሰማዕት ብለው ወደ አማርኛ መመለሳቸው በኢትዮጵያውያን ላይ በጎ የሆነ አመለካከትን ለውጥ አምጥተዋል። አማረ ማሞ በዋልተር ፍሮቢሽ የተጻፉትን ወጣትነትና ጤናማ ጋብቻን አስመልክቶ አጋዥ የሆኑትን መጽሐፍት አንዲት ልጅ ወድጄ፣ አንድ ወጣት ወድጄ በማለት ለንባብ አቅርበዋል። ደዜ ደራታንም አይዘንጌው የትርጉም ስራቸው ነው። እንደ ወቅቱ አጥኚ እንደ ኤውሮፓያን አቆጣጠር በ1969 ተነባቢ የነበሩ መጽሐፍት በሰልፍ ቢቆሙ የአቤ ጎበኛ፣ የአማረ ማሞ፣ የመኮንን እንዳልካቸው፣ የአዲስ አለማየሁ ስራዎች በቅደም ተከተል ይነበቡ እንደነበር ሞልቤር በገጽ 323 ላይ አሳውቀዋል። የዚህን ያህል ስላዘጋጁ ካስተዋወቅ ወደ አለምኩበት ወደ ስራው ልመለስ። በ1954 የዛሬ 54 ዓመት የካታኮምብ ሰማዕት ለአማርኛ ቋንቋ አንባቢያን ተተርጉሞ ለንባብ በቃ። ከዛ ጊዜ እስካሁን ደግሞ መጽሐፉ በሶስት መንግስታት ተነቧል። የመጽሐፉ መቼት ከሁለተኛው እስከ አራተኛው ክፍለ ዘመን ያለውን ጊዜ ይሸፍናል። የሮም መንግስት በክርስቲያኖች ላይ ያደረሰውን መከራና ሰቆቃ፣ በካታኮምብ ዋሻ ውስጥ ምን ገጽታ እንደነበረው ያስተዋውቃል። 300 ዓመታትን የሸፈነው የመከረኝነት ህይወት ዛሬስ ብለን እንድናስብ ሌላን አንቂ እድልን ይፈጥርልናል። አማረ ማሞ በ1954 ባስነበቡት መጽሐፍ ላይ ካኖሩት መግቢያ ላይ እኒህን ቃላት ልዋስ። መንገዶች ሁሉ ወደ ሮም ያደርሳሉ። ሮም በማንኛውም ጊዜ ቢሆን ለጎብኚዎቿ የምታበረክተው ብዙ ታሪካዊ ቅርሶች አሏት።
አንድ አገር ጎብኚ በሮምና በአካባቢዋ ሊያይ የሚችለውን ውበትን፣ ጥበባዊ ትንግርቶችንና ታላቅነትን ገላጭ ትዕይንቶችን ብቻ አይደለም፣ በከተማይቱ ረጅም ታሪክ ውስጥ ብዙ የግፍና የአረመኔነት ተግባሮች በሰዎች ላይ እንደተፈጸሙ የሚያስረዱ ብዙ መታሰቢያዎችም በሮም ይገኛሉ። ከነዚህ ውስጥ ወደ አንድ ታሪካዊ ስፍራ ብዙዎች ይተማሉ፣ ወደ ካታኮምብ ዋሻ። አማረ ማሞ ይህን የሚሉት በ1952 እንደ ኤውሮጵያውያን አቆጣጠር በዚያው ለጉብኝት ይቅርታ፣ እንደ ኢትዮጵያውያን አቆጣጠር በዛው ለጉብኝት ሄደው ሁሉን አይተው ስለነበር መሆኑን ልብ በሉልኝ። በቦታው ደርሰው የአንድ ሰዓት ገለጻ በዚያ በነበሩት መነኩሴ ተደርጎላቸው ሲያበቃ አስጎብኚው ወደ ዋሻ ውስጠኛ ክፍል ካደረሷቸው በኋላ እንዲህ አሏቸው፣ እኔ አሁን ምንም አይነት መንፈሳዊ ምክር ልሰጣችሁ አልተዘጋጀሁም። ዳሩ ግን ይህ ያያችሁት ስፍራ ዘላቂ የሆነ መንፈሳዊ ስሜት በውስጣችሁ የሚፈጥር መታሰቢያ እንዲሆንላችሁ ብቻ አምናለሁ በማለት ሁሉን ለጎብኚዎቹ ተውት። በእርግጥም የሚያዩት ሁሉ አስደመማቸው። በመደንገጥ በፍርሃት እንዲሁም በእምነትና በጽናት እንዲሆኑ የሚያዩት ሁሉ ያለ አብራሪ በብቻው ተናገራቸው። የካታኮምብ ዋሻ ከመቶ እስከ 312 ዓመተ ምህረት ድረስ ሳያቋርጥ በክርስቲያኖች ላይ ስደትና መከራ በነበረ ጊዜ አማኞች ከቄሳሮች ቁጣ የሚጠለሉበት እንዲሁም በሰማዕትነት ሲያርፉ የሚቀበሩበት ቦታ ነው። እንደ አማረ ማሞ አገላለጽ በዚያ በመከራው ዘመን ክርስቲያኖች ከዚህ የምድር ማኅፀን በስተቀር ሌላ መጠጊያ ፈጽሞ አልነበራቸውም። ይህን ካሉን በኋላ መለስ ብለው እኔም ያኔ ክርስቲያኖች ላይ ይደርስባቸው የነበረውን ስደትና መከራ እንዲረዱት ይህን በአንድ ስሙ ካልታወቀ ደራሲ የተጻፈውን የካታኮምብ ሰማዕት ወደ አማርኛ ተርጉሜ ሳቀርብ ታላቅ ደስታ ይሰማኛል። የሰማዕታት ደምም የክርስቲያንነት ዘር ነው በማለት የዘንድሮዎቹን እኛን ከ54 ዓመታት በኋላ ያነቃቁናል። ከዚያማ ያኔ ሕዝብ ሁሉ እየገሰገሰ ከሚገጠገጥበት ከስፖርት አደባባይ ኮሎሲየም ወደ ተባለው ግዙፍ ሕንፃ ይመሩናል። ኮሎሲየም ከመቶ በላይ መግቢያዎች አሉት። ሕዝብ ትርኢት ለማየት በሁሉም በሮች እየተጋፋ ክቡን ሕንፃ ይሞላዋል። ኮሎሲየም ከበስተ ውስጡ ከትርኢት አደባባይ ዙሪያ የአውሬዎች ማጎሪያ፣ ዋሻዎችን፣ የእስረኞች ግሮኖን፣ የጠብደሎች እል መወጫን እና የተዋጊዎች መከማቻ ክፍሎችን ይዘው ይታያል። በዚያ ካለው ህዝብ አብዛኛው ደም ጠምቷቸው የገቡ ተመልካቾች ናቸው። ለሀገራቸው ጀብዱ ፈጽመው የተከበሩ ጦረኞች የአረመኔነት ትርኢት በዛ ሲፈጸም እያዩ ፈጽመው አይሳቀቁም። የታላላቅ ሰዎች ልጆች በመልካም ስነ ምግባር እንዳደጉ የተመሰከረላቸው የጭከናው ተግባር የራሳቸውንና የሀገራቸውን ክብር ዝቅ እንደሚያደርግ ማሰብ አይፈልጉም። ፈላስፎች፣ ባለቅኔዎች፣ ካህናትና ገዢዎች ከታላላቆች ጀምሮ እስከ ተራ ሰው ድረስ የዚያን ታላቅ ህንፃ መቀመጫዎች አጣበው ሲያጨበጭቡና ሆ ብለው ሲያጋድሉ ሲያጫርሱ ይደሰታሉ። ገጽ 7-8-9 በትርኢቱ ጠብ ፈላጊዎች፣ አቅመኞችና ወንጀለኞች መተላለቃቸው ላያስገርም ይችል ይሆናል። ግና ክርስቲያን ነኝ፣ ለክርስቶስ ታምኜ እኖራለሁ፣ ጌታዬም መድኃኒቴም እርሱ ነው ያሉ ሮማውያን ክርስቲያኖች ከያሉበት ታድነው በዚያ እንዲገደሉ መደረጋቸው ፍትህ የጎደለው ቢሆንም ከዚያ በላይ ግን ደም የጠማቸውን ተመልካቾች ያረካቸው እንደነበር ማወቁ የዚህ ዝግጅት አንጓ መልእክት ነው። ኢየሱስ ክርስቶስ አለ፣ ሰዎች በእኔ ምክንያት ቢሰድቧችሁ ቢያሳድዷችሁና ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። ማቴዎስ ወንጌል ምዕራፍ 5:11 እንደገና ኢየሱስ ክርስቶስ እንዲህ አለ፣ እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እላችኋለሁ። የማቴዎስ ወንጌል ምዕራፍ 5:44 ሐዋርያው ጳውሎስም እንዲህ አለ፣ በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ።
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ሐዋርያው ጴጥሮስም እንደዚህ አለ፣ የተጠራችሁለትም ለዚሁ ነው። ምክንያቱም ክርስቶስ ስለ እናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ምሳሌን ሊተውላችሁ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ከላይ የተነበቡት የቅዱሳት መጽሐፍት ክፍሎች በጋራ የሚያጸኑት ክርስቲያኖች ጠላታቸውን መውደድ እንዳለባቸው፣ በስደት ውስጥ እንዲዘልቁ ያደረጓቸው ሰዎች መሪዎች የተረጋጋ ሕይወት እንዲኖራቸው መጸለይ እንዳለባቸው፣ ስድብም ሆነ የሐሰት ምስክርነት ስደትም ጭምር በኢየሱስ ምክንያት ከሆነ ቅቡልነት ያለው መሆኑን መረዳት፣ እንዲሁም ኢየሱስ መከራን በመቀበል የዘለቀው እሱ አሸናፊ ሆኖ እንደወጣ እነርሱም የእርሱን የመከረኝነት ሕይወት በመኖር ብዙዎችን መታደግ እንደሚችሉ ጥቅሶቹ ማመላከታቸውን ልብ እንበል። በመሰረቱ በቅዱሳት መጽሐፍት ውስጥ የሐሳብ ግጭት የለም። ክርስትና ከቅዱሳት መጽሐፍት መልእክት በተቃራኒው አይተረጎምም። የእግዚአብሔር ቃል አማኞች ሁሉ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር ከወደዱ ፍጻሜያቸው ወይም የኑሮ መለያቸው ስደት መሆኑን የጠራቸው እግዚአብሔር አስቀድሞ አሳውቋቸዋል። ስደት በየዘመኑ በሚነሱ የመሪዎች አቋም፣ በየጊዜው ደምቀው በሚወጡ ፍልስፍናዎች፣ ትምህርቶችና ከተለያዩ የግለሰብ ተሞክሮች የተነሳ የተባባሰ ወይም የቀረ ቢመስል አያስገርምም። ስደት በክርስትናና በክርስቲያኖች ዘንድ በዘላቂነት የሚኖርና የሚገለጥ የማንነት ምላሽ ነው። ስደት በማህበራዊ፣ በፖለቲካዊ፣ በአካላዊ፣ በአእምሯዊ፣ በመንፈሳዊና በመሳሰሉት ዘርፎች ሰዎች ከስፍራቸው ሳይፈናቀሉ ግና የእግዚአብሔር ፍቃድ ለመፈጸም በወሰኑ ሰዎች ዙሪያ ስደት መከረኝነት ይኖራል፣ ይገናል። ይህ ደግሞ ከጌታ ዘንድ መለያ የሆነ የቤተ ክርስቲያን መገለጫዋ ነው። በየካታኩም ሰማት የበርካታ አማኞች የበርካታ አማኞች የመከራ ሕይወት ምን እንደሚመስል ተተርኳል። በትረካው ተዋጊው ማከር ከተራበ ነብርና ከተቆጣ አንበሳ ጋር በየተራ እንዲጋጠም ተደርጎ ሁለቱንም ተቋቁሞ ገድሏቸዋል። ከዚያ ማከር ከአንድ ሰው ጋር እንዲፋለም ተገደደ። የዚህን ጊዜ ጦሩን አሽቀንጥሮ ጥሎ ግደለኝና ከጭንቀት አሳርፈኝ የሚለውን ሰው ትቶ ወደ ቄሳር ዞር ብሎ በታላቅ ጩኸት ታላቁ ቄሳር ሆይ፣ እኔ የክርስትናን እምነት ተቀብያለሁ። ከእንግዲህ ወዲህ ከእንስሳት ጋር እንጂ በሰው ላይ እጆቼን ላላነሳ ቁርጥ ውሳኔ አደርጋለሁ። ከመግደል ይልቅ መሞት ይሻለኛል ብሎ አቋሙን ገለጸ። በዚህን ደም የተጠሙት ህዝቦች አበዱ። በዚያ ወንጀለኛ እጅ እንዲገደል ፈረዱበት። በርባንም ማካርን ጨረሰው። ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ እሱም ከጌታው ተገናኘ። የእነዚህ ቅዱሳን የደማቸው ዘር ውሎ አድሮ እነ ማርሴሉስን ዘግይቶም ሉኮሉስን በክርስቶስ ፍቅር መረታታቸውን ከማየታችን በፊት እልፍ አላፍ አማኞች ከያሉበት ተለቅመው ከተደበቁበት ከካታኮምብ ዋሻ ሳይቀር ተይዘው በዚህ አደባባይ መገደላቸውን አሁንም በድጋሚ ልብ እንበል። እልቂቱ በእድሜ የተገደበ አልነበረም። እስክንድርን የመሰለ አዛውንት፣ ከእርጅናው የተነሳ የጎበጠ ጸጉሩ ጥጥ የመሰለው የክርስቶስ አምባሳደር ወደ አደባባዩ ሲገባ የእንጨት ሽበት እያለ ደም የተጠማው ህዝብ ተሳለቀበት። እሱ ግን በነብሮች ከመዘነጣጠሉ በፊት እጆቹን አንስቶ ሮማውያን፣ እኔ ክርስቲያን ነኝ፣ አምላኬ ለእኔ ሲል ሞቷል፣ እኔም ለአምላኬ ስል ሕይወቴን በደስታ አሳልፋለሁ አላቸው። የወንጌል እውነት በዓለሙ ላይ እያሸነፈ መሰረታዊ ለውጥ በሰዎች ሕይወት እየገለጸ በመጣ ቁጥር የክርስቶስ ነን ያሉ ወጣት ልጃገረዶችም በግፍ ለአራዊቶች ሲሳይ ሲሆኑ ይዘምሩት የነበረው ዝማሬ ለወደደን ከኃጢአታችን በደሙ ላጠበን ለአባቱም ነገሥታትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን የሚል ድምፃቸውን አንድ ባንድ በጣርና በስቃይ እየሸፈነ ወደ ወደዳቸው ጌታ ይሄዱ ነበር። ገጽ 16 እና 17 የካታኮምብ ዋሻ ርዝመቱ የትየለሌ ነው። ማን እንደሰራው ደግሞ በወጉ አይታወቅም።
ይህን የሚያስብለን ስፍራው ክርስቲያኖች መሰደድ ከመጀመራቸው በፊትም ስለነበር፣ ምናልባት ግን ከተማዋ ስትገነባ አሸዋ ይገኝ የነበረው ከዚያ እየተቆፈረ ሳይሆን አልቀረም። ዛሬም ቢሆን አሸዋ ፈላጊዎች ወደ ዋሻው በመግባት በሸክም ይዘው መውጣታቸው አልቀረም። ታዲያ በዛ የኢትዮጵያውያንን ሶፍ ኡመር በመሰለው ዋሻ አማኞች ተጠለሉበት፣ ተቀበሩበትም። በአደባባይ በአራዊት የተገደሉ፣ በጦር የተወጉ፣ በእሳት የተቃጠሉ፣ በዘይት የተቀቀሉ ሁሉ ታማኝ ክርስቲያኖች ሕይወታቸውን ጭምር ሰውተው የበድናቸውን አሻራ አምጥተው በካታኮም አኖሩ፣ ቀበሩ። ፖሊዮ ትንሹ ልጅ ለወገኖቹ ከከተማ ምግብ እያሰባሰበ በስውር ይላላክ ነበር። አንድ ቀን ግን ማርሴሎስ አግኝቶ ያዘው። በብዙ ውዝግብም ወደ መተማመን ደርሰው መግቢያው እንጂ መውጫው በማይለይበት የካታኮምብ ዋሻ ውስጥ ይዞት ገባ። ማርሴሎስ ባነበበው በሰማውና ባየው ነገር ተደመመ። አማኞች ከነበሩበት ድንግዝግዝ ካለ ስፍራ ቃለ እግዚአብሔር እየተሰማና ጸሎት እየተደረገ ባለበት ስውር ቦታ የመኮንን ልብስ ለብሶ ያለውን ሰው ክርስቲያኖች ባዩ ጊዜ ደንግጠው መሽሎክሎክ ጀመሩ። በዚህ ጊዜ መጤው ሰው ከፍ ባለ ድምፅ፣ እኔ እንደምታዩኝ መኮንን ነኝ። የመጣሁትም ግን በእናንተ ላይ ጉዳት ለማድረስ አይደለም። ይልቅስ ክርስቲያኖች ሆይ አትፍሩ፣ የመጣሁት ብቻዬን ነው። አሁን የምገኘው እጃችሁ ላይ ነው ብሎ ሊያረጋጋቸው ሞከረ። እነርሱ ግን በምድር ላይ ማረፊያ እንዲሆነን ይህ ስፍራ ቢቀረን ከዚህ ልታጠፋን መጣህን? አሉት። እሱ ግን እድሜን በሙሉ እውነትን በመፈለግ ላይ ይገኛለሁ። ክርስቲያን ስለምትባሉትም ሰዎች ብዙ ነገር ሰምቻለሁ። ጊዜው የስደት በመሆኑም በሮም ውስጥ ከእናንተ ወገኖች ጋር ተገናኝቶ መነጋገር በጣም አዳጋጅ ሆኖ አግኝቼዋለሁ አላቸው። ታዲያ መንፈሳዊ ዝግጅቱን ይመራው የነበረው ሽማግሌ አኖሪዮስ ታዳሚዎችን ሁሉ ሸኝቶ ሴሲሊያና ፖሊዮ አብረውት እንዲቆዩ ካደረገ በኋላ ራሱን ለመኮንኑ አስተዋወቀ። የክርስቶስ ቤተ ክርስቲያንን በሽምግልና አገለግላለሁ አለው። ማርሴሎስም ራሱን አስተዋወቀ። በትውውቁም የቤተ ክርስቲያኒቱ መሪ በሰማው ነገር ቢደነግጥም፣ ለመኮንኑ ግን የድህነቱ ሰዓት እየቀረበለት ነበር። ገጽ 39:40 ማርሴሎስ በእነርሱ ታመነ። የሚጠይቀውን ሁሉ አኖሪዮስ በቅጡ መለሰለት። በተለይ በዋሻ ውስጥ በተደጋጋሚ ተስሎ የሚያየው የአሳ ምስል አስገርሞት ሚስጥሩ ምን ይሆን አለ። ገላጭ ትዕይንቶችን ብቻ አይደለም፣ በከተማይቱ ረጅም ታሪክ ውስጥ ብዙ የግፍና የአረመኔነት ተግባሮች በሰው ላይ እንደተፈጸሙ የሚያስረዱ ብዙ መታሰቢያዎችንም አየ። ከነዚህ ውስጥ በዋናነት አሳው አሳስበው። አሳ የሚጻፍበት የአምስቱ የጽር ፊደሎች ወደ አማርኛ ሲመለስ ኢየሱስ ክርስቶስ የዓለም መድን የእግዚአብሔር ልጅ የሚል ፍቺ እንዳለው ነገሩት። ጉብኝቱ በብቻው ስለ ሕይወት ምንነት የበለጠ እንዲያስብበት አደረገው። ኋላም ማርሴሎስ በእውነቱ የክርስቲያን ሞት ሞት አይባልም፣ ክርስቲያን ለሆነ ሞት ጭንቀት የሌለበት የተቀደሰ እንቅልፍ ነው የሚል ምስክርነትን በገዛ አፉ ሰጠ። እንደ እውነቱ ከሆነ የካታኮም ሰማዕት ትረካ ልብን ይነካል፣ ቆራጥነትን ያስተምራል፣ ታማኝነት እንደሚያስከብር ይገልጻል። ክርስቲያን በመሆን የሚገኘው አቅም ከመንፈስ ቅዱስ ማጽናናትና ብርታት ጋር የተያያዘ መሆኑን ያበስራል። ይህ ደግሞ በታሪክ ውስጥ ሳይሻሻል እውነት ሆኖ ዘልቋል። በመጽሐፉ ውስጥ በወጉ የተተረከው የ13 ዓመቱ ማርቆስ ሰርቢሎስ ፖሊዮ ውሎ አድሮ መያዙ አልቀረም፣ ለፍርድ ቀረበ። ከሳሹም ክርስቲያን በመሆን ወንጀል ተከሳል፣ ምን መከላከያ አለህ አለው። እሱም እኔ ምንም የሰራሁት ወንጀል የለም፣ ክርስቲያን መሆኔ ግን እውነት ነው። ክርስቲያንነትን በሰዎች ፊት ለማሳወቅ እድል በማግኘቴ ደስ ብሎኛል አለ ትንሹ ወጣት ክርስቲያን። ከዳኞቹ አንዱም ክርስቲያን የሆኑ ሁሉ ይኸው ናቸው ካለ በኋላ ወንጀልን የሚያስከትለው ነገር ምን እንደሆነ ታውቃለህ አለው። እሱም እኔ ምንም ወንጀል አልሰራሁም፣ እምነቴ እግዚአብሔርን መፍራትና ንጉሥን ማክበርን ያስተምረኛል። ትክክለኛ የሆነውን ሕግ ሁሉ አከብራለሁ፣ ስለዚህ ከዳተኛ ወይም አጥፊ አይደለሁም አለው።
ክርስቲያን መሆን አገርን እንደ መክዳት የሚያስቆጥር ወንጀል ነው አለው። እሱም ክርስቲያን መሆኔ እርግጥ ነው፣ ከዳተኛ ግን አሁንም አይደለሁም። በምላሹም የመንግስት ሕግ ክርስቲያን የሆኑት ሁሉ በሞት ቅጣት እንዲቀጡ ያዛል። ክርስቲያን ነኝ ብለህ ካመንክ መሞት አለብህ። የ13 ዓመቱ ፖሊዮ ግን አዎን ክርስቲያን ነኝ አለ። እንግዲያው ትሞታለህ። ምላሹ እንዳላችሁት ይሁንህ የሚል ነበር። ገጽ 91 92 ዳኛው ግን ከ200 ዓመት በፊት ተሰቅሎ የሞተውን አይሁዳዊ እንደ አምላክ ተቀብለ ማመንህ በጣም በጣም ያስገርማል። እኛ ግን አሁንም ብትወድም ባትወድም የመጨረሻ ድል እንሰጥሃለን። ለጥቂት ጊዜ ቆም ብለህ ይህ የእብድነት መንገድህ ሊያስከትልብህ የሚችለውን አደጋ ማስተዋል አለብህ። እነዚህ አጥፊ የሆኑ መምህራንህ የነገሩን ለጥቂት ጊዜ እርሳው። ሕይወት ከክብር ከሀብትና ከወዳጆች ጋር በደጅ ቆማ ተቀበለኝ ትልሃለች። የወላጆች የጨዋነት ክበብ እጁን ዘርግቶ ይጠብቅሃል። ይህ ሁሉ ያንተ እንዲሆን ከፈለግ በዚህ ጽዋ ውስጥ ያለውን መስዋዕት በመሰዊያው ላይ ከማፍሰስ የበለጠ አይፈለግብህም። ቶሎ ብለህ ያዘዝንህን በመፈጸም ሕይወትን ከሞት አድን አለው። ገጽ 95 96 በዚህ ጊዜ በፍርድ አዳራሽ ውስጥ የተሰበሰበው ሕዝብ አይን ፖሊዮን ትክ ብሎ ይመለከት ጀመር። ወጣቱ ፖሊዮ ይህን ሁሉ ሲሰማ ፍንክች አለ ማለቱ ሁሉንም በአድናቆት ላይ ጣላቸው። ይህን ያህል ድፍረት የሰጠው አንድ ከሰብአዊ ችሎታ ውጭ የሆነ ነገር ያለ መሆኑን ተገነዘቡ። ለዚህ ሁሉ ምላሽ ምንም ቢሆን መድኃኒቴን አልክድም አለ። የዳኛው የፍጻሜ ቃል አንተ በራስ ላይ ፈርዳል፣ ውሰዱት የሚል ሆነ። ገጽ 96 ፖሊዮ ተፈርዶበት በኮሎሲዮም በታላቁ አደባባይ ፊት ተገኘ። በደም በተጠሙ ሮማውያን ፊት ቀርቦ የተራበ ነብር ተለቀቀበት። ፖሊዮ ጸለየ። ቀድማ ወደ ጌታው የሄደችውን እናቱን እያሰበ እማምዬ መጣውልሽ፣ ጌታ ኢየሱስ ነፍሴን ተቀበል ካለ በኋላ ነብሩ ተከመረበት። ሰውነቱ በደምና በአቧራ ተለውሶ ቀረ። ገጽ 110 ይህን በማለት የፖሊዮን የምድር ኑሮ ፍጻሜን የካታኮምብ መጽሐፍ ያስነብበናል። እናም ክርስቶስን መስለው የሚኖሩ ሁሉ እንደሚሰደዱ፣ ይህንንም አማረ ማሞ በመግቢያቸው ላይ የሰማዕታት ደም የክርስቲያንነት ዘር ነው ያሉበት ቃል እውነት ሆኖ ላለፉት 2000 ዓመታት መዝለቁ የክርስትናን የፍቅር ምንነትን ገላጭ መሆኑን ያረጋግጣል። ቅርጹ ይቀያየር እንጂ በኢትዮጵያም ሆነ በመላው ዓለም ትግል፣ ፈተናና ተግዳሮት ክርስቲያኖችን ይገጥማቸዋል። መከረኝነትም ያኔም እውነት ነበር፣ ዘንድሮም ለውጥ የለውም። የካታኮምብ ሰማዕት በፍጻሜው መቃረቢያ ላይ ማንኛውም ነገር ማለፉ ስለማይቀር ማርስሊዮስ በሞተ በዓመቱ ዲኪዮስ ከዙፋን ወርዶ ሌላ ቄሳር በስፍራው ተተካ። የክርስቲያኖችም መከራና ስደት ፍጻሜ ያገኘ። ክርስቲያኖች ከካታኮምብ ዋሻዎች ወጥተው በሰላምና በጸጥታ የፀሐይ ብርሃንና ንጹሕ አየር በሚገኝበት ቦታ ለመኖር ቻሉ። ላዳኛቸውና ለጠባቂያቸው የሚያሰቡት ምስጋና በየማዕዘኑ መሰማት ጀመረ። ገና በትይዩ የክፉ ሰራዊት ጋር የሚያደርጉት ውጊያ አሁንም በገሃድ ቀጥሏል። ገጽ 111 ይህን በማለት ውጊያው ቀጣይነት እንዳለው ያበስራል። ክርስትና በፈተና ውስጥ በመከራ ውስጥ መገኘቱ፣ ክርስቲያኖች ቅርጸ ብዙ በሆነ መንገድ መሰደዳቸው ያለ ነው። እውነት ውሸት ባለበት ዓለም በሰላም አይስተናገድም። ጽድቅ ግፍን በወደዱ ሰዎች ዘንድ ያለ ተቀናቃኝ አይኖርም። የክርስቶስ ትምህርትና የመሥዋዕትነቱ ፋይዳ ዲያብሎስ ባለበት ዓለም በቀላሉ አይስተናገድም። ይህም ቢሆን ተገቢውን ዋጋ እየተከፈለ የገሃነም ደጆች የማይቋቋሟት የክርስቶስ ቤተ ክርስቲያን እያደገች እየሰፋች ትኖራለች። ለዚህም እያንዳንዳችን ተመስጋኞች በመሆን ነፃ ያወጣንን ጌታ በማክበር ለቃሉ ታማኞች በመሆን እንኖር ዘንድ ከ1700 ዓመታት በፊት ዋጋ የከፈሉ ክርስቲያኖች ድምፅ ዛሬ ሕያው ሆኖ ለሁላችን ይሰማል። የካታኮምብ ሰማዕትና አማረ ማሞ ዝግጅቴ በዚሁ ተጠናቀቀ። ከዚህ በፊት የጻፍኳቸውን አራት መጽሐፍትን ታነቡልኝ ዘንድ ዛሬም ጠይቃቸዋለሁ። የቤተ ክርስቲያን ታሪክ ክፍል አንድ፣ ለእውነት እንቆም፣ ምን ሰርተን እንለፍ፣ እንደዚሁም ከ16ኛው እስከ 21ኛው ክፍለ ዘመን ቅጽ ሁለት፣ የቤተ ክርስቲያን ታሪክ። ሰላም።